أهون يمسكرنا سأس لهونا باندو بيتا سمكاكا لاند ناتاچن وي ميتاچن اندهونو زي عبرن دس زبميل بمياك بر منفس بدستا منفس من سما بتنس أقاك زي عبرستان سمشين جيتا من انداد الرقالش مچي من اندهونا لش سمي أدانش بالالو يمتهوت كهوسانانو كهوسانان مالفو وده جيبه وردامي بالي بتاگرنو كزي يمتهوت تامي مينبر يسوس لزل عالم جيتانو استي لزي مدرنا لإيطوبيا إهيت نبيي تسناك أچننا نبي مسفنين يسطاون جيتان استي باركوت يسوس يا دينا لكاس مداني زيبتان استي مدان الله بالو مدان زيبيت الله إهيته وده إهيته سمتا أيدلهم وده كيموش أيدلهم تلك دكتور عند غون مي بالي بيت بيت كريستيان الله أجب تبلا سو دكتور كبر سات الله إيه بچ بچ منفاس يتم تايوان أتاي جي كسرة لقيت عبدا باي مين بچ أجودنا يهونا سؤال مسراتي مشي لانسوتو يبل لانسوتو يلا بس تنا جوسا توني المير سؤال أجب جبا كبر ست أجي يالله بسوي يترى دامي النساس انتال مسألة ياندان دو تقلس ونتاچن سيلو چاچن هلو بمرتة تبقوان سلزي سناج أبا جبت ألاتو چاچن امتالو كبر قل لغيتا يهونا أمينو سلزي دوكترو اللزي بيت زاري ميزي متاون نگر انسطو ميتل غيتا اللي እዚ ቤት ዶክተር አለ ወደዚህ ነው ያለች በተለይም ደግሞ በወንድሞ በዘመዶቼ መካከል በብዙ ሰዎች ላይ እዚ ቤት ታምር ሆኖለታል መካኖች ወልደዋሉ ኢየሱስ ያድናል ብዙ በሽተኛ ተፈውሷል እኔንም እግዚአብሔር በዛ ቤት ይፈውሳል ብዬ በእምነት መጣው እኔም የእግዚአብሔር ሰው ነኝ ለካ እግዚአብሔር ሰው ሆናችሁ ከእግዚአብሔር ወገን ሆናችሁ ጠላታችሁ ዲያብሎስ የሚውጣውን ፈልጎ እንደሚያገሳ አንበሳ ዙሪያን ይዞራልና ተብሎ እንደተጻፈው ለካ ዙሪያችንን አይለቅም ዛንድሮ ይጣፋል እሱ አሜን እዚ ቤት ይባላሽ አጨብጭ በከበርሰት ሃሌሉያ ሰብር ለእግዚአብሔር ይሁን ዙሪያው ይመታ አሜን ሊያስረቅስ የሚዞር የተመታ ይሆን ከዙሪያው ክልል ውጭ ያርክ መዳን ያለም አሜን አሜን በለኛ ሊያጠቃ ቤትን ሊያጠቃ ትዳርን ሊያጠቃ ጤናን ሊያጠቃ ስራን በየትኛው ማቅጣጫ ሚዞር ዙሃሪ የተመታ ይሆን ቀኝን ገባርገና መቼ ማልገኝለትን በሉሲ አምነን የተናገርከው ይሄውን ያወጣው ቃል ቀጠር ይሆነክ አሁን የተናገርከው ሃ የተናገርከው ቃል የእግዚአብሔር አቅም ይሆነክ የሆነ ሰው ግን የሆነ ቀጠራ ፍርሶ ይሄዳ አሜን ላለ ይሁን ቀኝ ከፋርገና የበሽታ ቀጠር ይፈርሳል በለኛ የርክማን ቀጠር ይፈርሳል በልሲ ተናገርከ አመነ ያልከው አንተ እዚህ ያለ ዘረጋ ይግባ አንተ እዚህ ያለ ሰፈር ላይ ይሄድ መፍረስ ያለበት ሁሉ የፈረሰ ይሁን አጨብጭበ ክብር ስጥ ለጌታ እሺ ከዛ በኋላ ከነቢይ መስፍን ቃል ወጣልኝ በዚህ ጉባኤ መካከል በአንዳንድ ስፍራ የሚያብጣችሁና የምትታመም አንድ ሴት አለች አለኝ የሚያብጠኝ እኔ ነኝ እዚህም ያብጣ በተለያየ ስፍራ ያብጣል አካላቴን አንድ በኩልን ፕራላይዝድ ሊያደርግ ፈልጓል ይታመማለው በጣም እ እንደ ባጭ እንደ ቡጉንጅ ነገር ያስቸግራት ያለ ነብሳለች እ ባጭ ሲቀልጣለው እ ይቅለጥ ايه بغنجي ونا نگر بأي بوتا ومي وطا ما نو اندازي مياسك گرو سو انچ نش كومستي متا گانا گرالة تغاب يوطال يوطال بزو ما قومي اللو اونا مالا تاي تاي عايزوش ودا قدر بس ما ايه ودا قدر روتو لغبا عيا سافر سمك عمت هونو الفوال يمتال يابتال يفرتال يفرتا يابتا بتنياتات تشيم ياكاتلال بتلاي ماتا ماتا يتزتزال
እግሬ ደግሞ እንደዚህ መረገጥና ማምላክን ይወዳለው እንዲያመልክ አይሰጠኝም በጣም ታስሬ ነበርኩኝ ተነሽ ያሉኝ ተነሳው በቡናና በድግም በሚግል የተደገመ መንፈስ በኢየሱስ ስም ውጣሉ አመት ሆኖ አልፏል ይመጣል ያብጣል ይፈርጣል እየፈረጠ ያበጠ በተኛ ታትቺም ያቃጥላል በተለይ ማታ ማታ ይተዘጥዛል لور داغاني فراسي عجب تبوستي لغيتا كبر اي عبا شينا ديا عيا سفر سمقول بتالو هون سنت بوتا اللي سنت بوتا اللي هون ايه اللو ايه مسيبا قول بتالمالي مسيبا قول تشمتال እዚህ ጋር ማብጧል አዎ ያ ሁሉ ቦታ አብጦ ይፈርታል አዎ ሐኪም ቤት ቢዬ ሲመጣ ነው ይሄ እዚህ ትልቅ ዶክተር የታለ እንዴ ያንቺ የት ነች አዎ በፋወሽ አይ ኢየሱስ ራሱ አጥበጭ በቃታ አድርግ እልልታ ጭብጨባ ለጌታ ስጥ አሜዚንግ በራሱ ግዜ ዶክተሩ ነይ ዶክተር አለን ያልሽው በቃ እዚህ እናሳከማለን አሜን አጨብጭባችሁ ለጌት ይው ተበልከቱ በጨሌ ተሰራ በድግምት ተሰራ አጣዋት አጣዋት ጠብቅ ታይ አሰርተው አባን ነው አስደግመው አባን ነው የክርስቶስ ደም ይው ጠብቁ ቆላ 1 2 3 4 5 6 ሰዓት አምጡልኝ ወደዚህ ሊገል ያለ ነው መርዞኗል በሰውነቷ ይሰራጫል በሰውነቷ ይሰራጫል ይው ተመልከቱ ግራኒያስክ ጆአኒያስክ አታማታ አላስተኛ ትላታለ ለቃቲድ ውጣ ሄድ ከላላይ ሴት ነች ያስተግመችባት በቅናት በቡና ነው የገባው ተለውጣ ምን አንኔ ያስከው ልጆቹን አ ከተረ ልጆቹን ትምርት በረከቷ በረከቷ ሌላስ ስጦታ በምን ገባ የበልክሎቷን ብር ከተረ እየሰበከች አገልጋይ ነች ጸሎትም ታረገ ለሰው ተጸለያለች በወንጌል ታገለግላለች ለሰው ተጸለያለች አሰራችሁባት ሰውነቷ እንዲያብጥ እንድትሞት እንድትሞት ቀጥብለቁም ዛሬ አልጋ ቁራኛ ልታረጋት ኃይል ተሰበረ ስራ ፈረሰ እስቲ እሳት በሉ ነብሷን በሉ አገልግሎቷን ልጆቿን በሉ ዘመኗን በያ ለቀበሉት አንተ ድግምት በሉት ውጣ በሉት በል ሶስት ጊዜ በኃይል በኃይል ጩና ወጣው በኢየሱስ ስም በኃይል አንድ በታላቅ ድምፅ የመጨረሻ ሂድ ሰውነቷ አለቀ ብድግ በልና ለጌታ ለልታ ጭብጨባም አላቱ ወጥ አጨብጭበ አዎ በጭበጭ አታርክ የነበራችሁ ሰዎች እስቲ ለምስክርነት እትየው መጣ የአንጀት ካንሰር አለች እዚህ ጉባኤ መካከ አለሽ እሺ እሷ ናት አለች የአንጀት ቁስለት ተፈው ወረቀት ዛመጣች ወረቀቱ ተቀይሯል ተብሎ ጌታ ተናገረ ተፈወሰች እህቷ እንደም እህቴ ነች ከዛ እሷን ደሞ ነይ እዚህ ቤት የዶክተሮች ምን ሪፈር የዶክተሮች ዶክተር አለ ያለ ታጨበጭበለት አለ በጌታ እሷ ተፈውሳለች አዩ አድረገልን ገራችሁ ዶክተር ሲባል ታስ የተለመደ ቋንቋ ነው ስፔሻሊም ሲባል የተለመደ ቋንቋ ነው ኢትዮጵያ ውስጥ ያሉ ዶክተሮች ጥቁር አንበሳን በሉ የትኛውም ትልልቅ ሆስፒታሎች ውስጥ ያሉ ሰዎች ለውቀታቸው ህክምናቸው ገደባል ከአቅማቸው በላይ ሲሆን ቦርዱ ተሰብስቦ ወዴት ነው የሚልከው ወደ ውጭ ሀገር ነው የሚልከው በቃ ያቅማቸው ልክ ሞክረዋል ሲያቀታቸው ሪፈር ነው የሚጻፈው እዚህ ቤት ግን ያለው ዶክተር እዚሁ መጥቶ ነጻ ያወጣል አሜን ይሄው ባጭ ባጭ ስታረክ ይሄው እዚህ ቤት ያለው ዶክተር ከተናገረ በህይወት ያኖርሃል አሜን
ቀኝ ከፍ አድርገና ትልቅ ነው ጌታ በሉስ ስለዚህ እግዚአብሔር ነገር ቅዱሳኖች ኤው ዶክተር ሲባል ፈዋሽ ሲባል አዳይ ሲባል አይቀለልብን አዳይ ተብለው በእውቀታቸው አምነን እነሱ ጋር ሄደን የሰጡን ነገር ነፃ ሳይወጣ ሌላ የፈለገን የተንከራተትን በዘመን አለ እዚህ ቤት የምንጠራው የተጠጋ ነው ጌታ ከተናገረ ላንቴና ለመጨረሻ ይፈታሃል ግዴ ነው በደም አሜን በለኛ ነባ 11ኛው ሰዓት በመጨረሻው ሰዓት እናስታውሳለን የነበራችሁ ሰዎች ካላችሁ ይሄ ታምራት የሆነው ሰኞ ዕለት ነው አይደል ሰኞ ነው እንግዲህ ሰኞ ነው እና በመጨረሻው ሰዓት ላይ አገልጋይናት ቤተክርስቲያኑስ መታገለግል የእግዚአብሔር ሰው ናት እና ሰውን እኔ አያለው አለ የእግዚአብሔር ሰው አሁንም ማየት ይብዛለት አሜን ለሱ ይሄንስ ሰብርለ ላንተ ሌላ አንተን የሚፈልገ ዘዋሪ ይከለፈጠል አሜን ና አያለው አለ በቃ አያለው አለ ጌታ የነበራችሁ ሰው አያለው እማያው ግን ሚገርም እንትን ነው አለና ሰውነት ላይ በተለያየ ቦታ የሚያብጥ እብጠት ያለ ና በተለያየ ቦታ ይሄ ይመታል አለ አያለው ይመታል ና ያለው አሁን ይመታል አለ ያለው እኮ ነብይ መስፍን ሳይሆን እሱ üst የተቀመጠው የእግዚአብሔር ጸጋ ክብር ይገባዋል እና የነበራችሁ ሰዎች ካላችሁ ጩውና በቡና እና በመግብ የተሰጠ ድግምት አሁን ይጮሃል ይመታል አለ የእግዚአብሔር ሰው ከዛ መንፈሱ ምን ሆኖ ወጣ ጮሆ ወድቆ ወጣ ከዚያ አሁን ያው ደና ሆንኩ ተፈወስኩ ነፃ ወጣው ሰኞ ተጸልዮ ማክሰኞ ውላ ማክሰኞ ፕሮግራም ቢኖር ማክሰኞ እንደምትመጣ አቃለ አሁን ግን የሆነው ቀጣይ ዘመን ላይ የሚሆነው ምንድነው ታቃለ ካንሰር እዚህ ተነቅሏል ሲተል ሄደ ደም ሰተት መጣለ ነፃ መውጣት እዚሁ ይረጋጋ አሜን በል አሜን ከጎናችሁ ያለው ይያዞረ ሊገል ይወጣ መንፈስ ዛሬ ተመጣዋል በሉስ አትጠራጠር በሉስ እግዚአብሔር ያለውን ሊያደርግ ተነስተውልሃል አጨብጭባችሁ ለጌታ ክብር ስጡ እስቲ አሁን ፍጹም ሰላም ነሽ እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ የድሮ ዳና የሆነ መልካም መንፈስን መጥቷል ያስጨንቀኝ ነበር ራስ ምታት ይኖረኝ ነበር አንገቴን ደግሞ እንደዚህ ማዞር አልችልም እግዚአብሔር ዛኔ ነው ያስመለከኝ ደግሞ በጣም እግዚአብሔርን የሚወደው ነገር ከቀድሞው ጸጋ እጥፍ ጸጋ ይጨምርልሻል ብሎ ቃል ወጣ ኢየሱስ ያድናል በጣም ተለይቼ ያለው ዙፋኑ ይባረክ አሜን አጫጭባችሁ ለጌታ ጌታ ወደሱ አስከሚመጣ አለያም ሷይ ምድር ኑሮ ጨርሳ ወደ ጌታዋ አስከምትሰበሰብ ድረስ የትኛው መርከም ከዘመኗና ከህይወቷ ይሰበር አሜን ከዚች ቀን በኋላ ሄዳ በምትቆምበት በመታገለግልበት መድረኮች በሙሉ ሰማይ ይከፈት አሜን ለብዙዎች የመፍቴ ሰው አርጎ ያቆማት አሜን ይሄ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ በላዋ ላይ ይጽና አሜን ይሄን ተናገርኩ ይሄ ይሁንብሽ ቋንቋሽ ሁሉ ይቀየር ኢየሱስ ስም አጨብጭባችሁ ለጌታ ክብር